ሰላም ጤና ይስጥልኝ የገረመው አፕ ተከታታዮች እንደምናችሁ ሰላም ናችሁ ወይ? ዛሬ ይሄው አዲስ ነገር ይዘን ብቅ ብለናል። እንግዲህ በዚህ አጋጣሚ ይሄንን አፕ የምትከታተሉ ገረመው አፕ የሚለውን ላይክ፣ ሰብስክራይብ እና ሼር እያደረጋችሁ እንድትቀላቀሉ እንጠይቃለን። በዚህ አጋጣሚ ምን እንደሚያስፈልገው ይሄንን ለመስራት በጣም ቀላል ነው። ሁላችንም መሞከር እንችላለን። እንደምታዩት ኒውስ ሩም ውስጥ ነው የሚመስለው። እንግዲህ እንዲህ ያደረጉ ነው የሚያቀርቡት ማለት ነው። እኛም ደግሞ እንዴት እንደሚሰራ እንዴት እንደሚዘጋጅ ምን እንደሚያስፈልገው አብረን እናያለን። በዚህ አጋጣሚ የሚያስፈልገው ግሪን ባክግራውንድ ብቻ ነው። እንዴት አድርገን ፊክስ እንደምናደርገው ደግሞ እንከታተለው። እንቀጥል። እሺ እንቀጥላለን። አሁን እንዴት አድርገን ሪከርድ ከፋይል ውስጥ የቀረጽነው ቪዲዮ እናወርዳለን ማለት ነው። ይሄው በዚህ ውስጥ እንገባለን። ሚዲያ ምትለው ውስጥ እንገባለን። የቀረጽነውን አሁን እናወጣለን ማለት ነው። እንዲህ እናደርጋለን ማለት ነው። ልክ የምንፈልገውን እንቆራረጣለን ማለት ነው። ማንፈልጋቸውን እናነሳለን ማለት ነው። እዚሁ ላይ ክሊክ እናደርጋለን። ቺኛዋን ነካና ወደዚህ ነው መቆረጥ እንፈልገው። እንዲህ እናደርጋለን እያስተካከለን አሁን ምንድነው የምናደርገው? ባክግራውንዱን እናመጣለን። ባክግራውንዱን አምጥተን እናስገባለን ማለት ነው። ምክንያቱም ይሄንን መቁረጥ አለብን። እዚህ ማንፈልጋቸውን ከጎን ያሉትን መቁረጥ አለብን ማለት ነው። ሚዲያ ውስጥ እንገባለን። አሁን ባክግራውንድ ፈልገን ዳውንሎድ ያደረግነውን ባክግራውንድ እናመጣለን ማለት ነው። እንዲህ ይሆናል ማለት ነው። ባክግራውንዱን እኩል እናደርገዋለን ከቪዲዮ ጋር። እዛ በመቀጠል ደግሞ ምንድነው የምናደርገው? አሁን ዱፕሊኬት እናደርገዋለን ማለት ነው። እናበዛዋለን። እዚች ጋር እንሄዳለን። መጀመሪያ እንመርጣለን ቪዲዮውን። ከታች ሰረዝ 3 ነጥብ ያለባትን እንነካለን። የስረኛዋን እንነካለን ማለት ነው። ዱፕሊኬት አስን ሌየር ሚለውን እንዲህ ካደረግን በኋላ እንዲህ ሆናል። የሁለተኛው ላይ ያለችዋን ስንነካ የአራት ማዕዘን ባለው ይሰጠናል። ምንድነው የምናደርገው? እቺኛዋን ነው የምንነካው። ከዛ እንቆርጣለን ማለት ነው። ለመቁረጥ ነው ይሄንን የምንጠቀመው። እናረጋለን። አሁን ይሄኛው ባክግራውንዱ መጥፋት አለበት ማለትም የቪዲዮ ባክግራውንድ ግሪኑ ኤሪያው መጥፋት አለበት። ስለዚህ አሁንም ክሊክ መሃሏ ላይ ያለችዋን ነው የምናደርገው። እዚህ ጋር የሰው ምስል ያለበትን ክሮሞኪ የምትለዋን እንነካታለን። ከዛ እንከፍታለን። ይበል እናደርጋታለን። አሁን አጀስት ማድረግ እንጀምራለን። ራሱ የተወሰነውን አጀስት አድርጓል። ይሄ ነጭ እስኪሆን ድረስ ውስጡ ክሊር እስኪሆንልን ከዛ አጀስት ማድረግ እንጀምራለን ማለት ነው።
ፐርፌክት ነው ማለት ነው። ይሄንን ይመስላል። ክሊክ እናደርጋለን። ቼክ እናድርገው። ይሄ እንዲህ ከሆነ መልሰን አሁን እናቆመዋለን። ከዛ ባክግራውንዷን ያመጣናት ላይ ክሊክ እናደርግና ባክግራውንዱን እናሰፋዋለን ማለት ነው። ከዛ አጀስት እናደርገዋለን። ይሄንን ይመስላል። ከዛ ይሄንን ደግሞ ዱፕሊኬት ማድረግ እንችላለን። ይሄንን ወደ ምንፈልግበት ቦታ ያያዘዋዘዋት ነው እንትን እንለዋለን ማለት ነው። እቺን ፎቶዋን ዱፕሊኬት ማድረግ እንችላለን ማለት ነው። አሁንም ማለት ነው። ከዛ እንወስዳለን እዚህ ጋር እንደገናም አሁንም ማብዛት እንችላለን። ይሄንንም አሁንም ዱፕሊኬት እናደርገዋለን እዚህ ጋር ይሄንን ወስደን እንደዚህ አድርገን ማሳመር እንችላለን ማለት ነው። አሁንም እስቲ እንየው እንዴት ነው። ይሄን እናንተ በመትፈልጉት አይነት ከዚህ በኋላ ደግሞ ምንድነው ማድረግ የምንችለው ቴክስት ማድረግ እንችላለን ማለት ነው። ሰበር ዜናም ይሁን ማንኛውንም ነገር ማድረግ እንችላለን ማለት ነው። እዚህ ጋር መጻፍ እንችላለን። እስቲ እዚህ ጋር ቴክስት ደግሞ እንፈልግና ቴክስት እናደርግ ማለት ነው።